ايه ወንድሜ እንደዚህ ይለኛል እኔ ገጠር ልኝ ነኝ አለ ገጠር ውስጥ ደሞ እንደሚታወቀው ማብራትም ስለሌለ ቲቪ የለንም ነገር ግን በስልኬ ጂሰስ ወንደርፉል ዩቲዩብን ዩቲዩብ አላው አለ ቪዲዮዎችን አያለው ቪዲዮዎችን በማይበት ሰዓት ላይ የእግዚአብሔር ሰው ሐዋርያው እስራኤል አንድ ነገር ይናገር ነበር በዚህ ሚዲያ የምትመለከቱ ከናንተ ቤተሰብ የጠፋባችሁ ሰዎች መልእክት አለኝ በዚህ ወር በዚህ ሳምንት እግዚአብሔር የምስራች ያሰማችኋል አለኝ አሜን አልኩኝ እናቴ ተስፋ ቆርጣ አባት ተስፋ ቆርጠን እናቴ አልቀሳ በቃ ልጄ ሞታለች ብላ ለአስር ዓመት የጠፋች እህት ነበረኝ በዛ ሶሻል ሚዲያ እያየውኝ አሜን ብዬ ተቀበልኩኝ እንደተናገረው እንዳፉ ቃል አሜን ብዬ ተቀበልኩት ከአስር ዓመት በኋላ ወርሳይሆን አለ ያንን ቪዲዮ አይቼ ወርሳይሆን ኢቴ ከአዲስ አበባ ደወለችልኝ ይላል ለጌታ ክብር አምጡ ሶስት አመት እሱ ከመጣው ሁሉ ማጸለይ አይደለም ስለወንድሙ ነው ስለይቱ እንካይ ዘይት እስ ያለው ለጌታ ክብር ያመጣል እሺ እኛ አባት እንደዚህ ሊሉኛል የሚገርመው ገሳውስ አንተ ጋር ሲመጡ ጉበታቸው ላይ ኬዝ አለና ይሄ ኬዝ ለረጅም ጊዜ ይሰቃዩበት ይጨነቁበት ነበር አንተ እንደዚህ አልክ ከዚህ ሰዓት ጀምሮ እዚህ ያለውን የጉበትን አዋጅ ገልብጫለሁ ሲነግሩኝ ሆዳቸው አብጦ በጣም ትልቅ ነበር አዎ በጣም ተነፍቶ በጣም ትልቅ ነበር በጣም ይሰቃዩ ነበር እድሜያቸው ነው አባት ናቸው ቆይ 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 ኢየሱስ ጌታ ነው አሜን እና ተጋመን አሁን ጉበቱ ተፈውሷል ዛሬ ጧት ዶክተር ጋር ገብቼ ነበር አ ዶክተር አይቶኝ ለአሁን ምንም ነገር የለም ወሰሮ ለጌታ ክብር እንደገና ሃሌሉያ አሜን አንደ ቁጭ ወርሲ ደሞ ደስ የምለው ሲጀመር ያስታውቃል ፈውሶ ራሱ ወዲያክን ቤት ሲሄድ ምንም የለም አሜን ሲያነ ምንም የለም ብሎ ምንም ይሸለም ድገሙ እዚህ ምንም የለም ምንም ይሸለም ነብይ ግሩም ወይ እኔ ቆየሶ ከ15 ቀን በኋላ እንዴ ቢሆን አልገረበ yes እንኳን ደስ አለ አሜን በጉበት በሽታ ለምሰቃዩ ሰዎች ምን ማለት ፈልጋለ? በየቦታው እንግዲህ የኔ አበሻ መዳነት ይፈውሳል ያሉ ወፈ ምን ምን ያሉ ይጠጣሉ ለውጥ የለም መዳን ብዙ ርቀትን በመሄድ ሳይሆን ባቋራጭ ነው ከቤት ተነስተው ወደ ጌታ ቤት መምጣት በእውነት ሐዋርያውን እግዚአብሔር ለዚህ ምድር በረከት አድርጎ ነው የፈጠራቸው እኔ ወደዚህም አልመጣም ነበር ባለቤት አስገድዳይ ነው ከጌታ ቤት ፈውስ አለ አሁን ስመጣ ሰው ሁሉ በህይወት መለሳል ብሎ ያሰበ የለም ብዙ ዲስታንስ ነው የመጣው ለህክምና ብዬ ወንድሜ መክና ይዞ መጥቶ መክና ላይ መውጣት አቃተኝ ያለው አማራጭ ከሞተ ምዘው ይሙት ሬሳውን ለመጫና እንጂ እኔ ወደ ጌታ ቤት ወስደዋለሁ አለች ባጋጣሚ ሳንቲም አልነበረንም ለነም የሆነኝን ሰጣኝ እሷ እዚህ አምልኮ ገባች ኢላይ ነው ሄድኩኝ እንደመጣው አየና ተንበርከከ
ተንበረከኩኝ። አለሞትም በላል አለሞትም አልኩ አለሞትም በል አለሞትም ልብሴን ግለብ ወደላል ገለብኩኝ። ወደ መቼም ይሄን ነው የሚያክል ለመቀመጥ መከራ ነው ለመነሳት መከራ ነው። ከዛ በኋላ ዘይት ረጨ ብዙ ዘመን ትኖራለ ድህም አትሆንም አለ። ሌላው መሰከረው ጉዳይ ሐዋርያው ቃል አውጥቶ ነበር ቀደም ብለ መጣችው ልጅ ነች ላይ ገስታውስ ገንዘብ ከት እንደምመጣ አላውቅም በታቹ ባዶ ነው ሁነት ነው 10 ብር ቸግረናል አስተማሪ ነኝ አይስኩል ደሞዘ በትራንስፖርት ነው የሚያልቀው እንዳልከራይ ችግር ነው ብዙ ልጆችን በግል አስተምራለሁ ሳንት መምባል ነገር አይበቃኝ ሰው ስዝናና ጥብስ ይበላል ለነጥ ጥብስ በልቼ ማላውቅ 50 ብር በቀን ካጠፋው እንቅልፍ አይዘኝ አሁን ከየት እንደመጣ አላውቅም ቤታቹ ላይ በቅርብ ጊዜ የሚገባ ሳንቲም አለ ተባለ። በእውነት እና አሁን እንግዲህ ቀደም ዝ ወንድም ሲያወራ ስለ ሚሊዮኖችን ሲያወራ እጅግ በጣም ገርሞኛል። 200 ምናምን ሺህ ብር ነው ትልቅ ገንዘብ ነው አርገም ቆጥር ይሄን ገንዘብ አሁን ምን ላርግ ቦታ ለግዛ ቤት ለስራበት አረ ለጌታ ለልታ ጭብጭባ አስደስ ያለው ሰው ሄ ይችላል። አሁን እኮ አባሱ ያለው እንደዚህ ነው እኔ በቀን 50 ብር ካጠፋው ይጨንቀኛል አለ ካለው ከካፒታል ሁኔታ ነው ይሄንን የሚያወራው። ለምን ጥብስ ማይበላው ጥብስ እንኳን በልጪ አላቅም ነኝ ለምን ሲባል ያለችኝ አስተማሪ ነኝ ገንዘብ እንዳይጎጎል ገንዘብ የለኝም። አሁን እኮ እሱ የሚለው አንተ ጠለክ ከየት እንደሚመጣ አላቅም በቅርቡ ግን ገንዘብ ቤታቹ ይገባል አልክ። ትናንትና 50 ብር በቀን ማውጣት በጣም ትልቅ ጉዳይ ሆነበት ሰው አሁን ከ200 ምናምን ሺህ ብር በላይ አግኝቼ ምን ላድርግ ማሚ ደሳይ የሃይ ስኩል አስተማሪ ይሄ ለኢትዮጵያ ተቃሚ ሰው ነው። አሜን። ግን ደግሞ ሰይጣን መጥፎ ነው ሴት ጥሩ እኮ ነው በሆነ ሴት ይሻላል። ጌታ ከአንተ ጋር ነው ባለቤት ሰይ ዛሬ እዚህ ከማን ጋር መጣ? አብረን መጣን ከእሷ ጋር። እሷ ማለች? አዎ ነይ ታሪኮ ማናት? ታሪኮ ለጌታ ክብር ጌታ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል እለለታዬ ብሷል አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ምስጋናዬ ብሷል ምስጋናዬ ብሷል ጨብጨባዬ ብዛ ምድረ በዳውን አቋርጫለሁ እጄን ይዘኸኝ ኢየሱስ በሕይወት ኖሬያለሁ። እስቲ እጁን ያዥን አለቅም ቢወስድ አለቅም አትሞትም አትሞትም አምናለሁ እኔ እንደማይሞት መጀመሪያም አምናለሁ። የኔ ጀግና ሴት አስቸገረች በግድ አመጣች ብዙ ቦታ ዞርኩ ተሰቃየው መጣው እንኳን ደስ አለሽ። አሜን። አሁን ጤናችሁ ሙሉ ይሁን። አሜን። እኔ ሌላ ነገር አልፈልግም ጤና ነው የምፈልገው ለልጆቼም ለባለቤቴም እግዚአብሔር ሆይ የምናገረው ነገር አለ እሱ ያለፈው ነገር አለ ልጆቼ በጣም ቆንጆ ናቸው ብታያቸው ከኛ የተወለዱ አይመስልም ነገር ግን ጌታን አያውቁ የሚውሉበት ቦታ አላቂም ትወርቻለሽ አምጪ አምጪ እጅሽ ነው ወልግዘም ስለ ልጆቼ እና ስለ ባለቤቴ ነው የምጨነቀው። አይዞሽ ሁሉን ትወርቻለሽ ነገር ግን ቃል ወጥቷል አሁን እኔ እሱን ይዤ የመጣው ጊዜ ልጅ ደወለች እማለች አቤታም የኛ በል ልጆች ሁሉም እኮ ወንጌላዊ ብቻ ሆነዋል አለች። እንደታም ቸርች ሄደው ዛሬ ሶስተኛ ቀናቸው ነው ተባለ።
أنا لقيتها كبر قبائل شمشم عليها سلامي ما دستاي ما يسوس نولاني هاليلويا نا هي وقنا عدس وانا هامل واطا عند ولت نازلة اتشابي تشاو بل اتشابي تشاو عالبي يالبي كبرت هارا كبر على لقيتها شبايش سايك ايه هلو دالينو امسكين املاك في مامنو متر بدان يوم يعلم اللمو فرها ونم كنت عدرق لبي زنا لبي بانت زنا بسو جمشة باري تالي يتعب دولتسي قاله نشانو باي تاي دمنا زمر زمر عليني لبي بانت زنا لبي تزنى لبي بانت زنا يقول لك كبر يقول لك شو بجبا يقول لك هول بيتنا لبيبا تزنا سي سي يهونا يهونا عديس لك يهما قلنا ولك سيابهر هاليلويا يسوس جيتانا آمين كوش ورسي يسوس جيتانا آمين ايه نو فوسو مالت امين سلام بلاي امين دماتشو يكايرا امين دماتشو يكايرا يكايرا اهو من كل ده اسفلقين بقو طاين جين ديالك انشاين عالم انشاين عالم بك اتو قوي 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 اهو دم الليلة فوسو يونا امين اندينا متونو تاجب على اللي جيلهم تاجب على اللي جيلهم ما يدلهم لذا أنت إياه لك مستوشى أنت أتولد ما بلو بانت في تيدو أركزوا ما تعلو أنتنا تصادق قاله أنتنا أركزوا ما تعلو أنتنا إني ما شيء نمولدو تلاله أنتنا تصادق قاله يمي أساسنا من دنا لذا تاجو كلو تاجب راله لذا تاجو جنبر ينسون لذات ينجوش لذات تاجب على اللي يدارلو تاجب على اللي يدار لجيه اللي ونتنا لجيه اللي ونتنا لشو تناقرو إن كده أنت سلم ما تقول من هذا الكلام بلو هيدو أركز ما دارلو السوكين جيتا كني أما دار بلو يسوع لجيه دونه إياه وقع يا صادقا إخبار كارل دوسون يا عارك بزان دمو اندر بلو هيدو ايدل امبيالو ايدل سلام بلا تمسكرالله مسكرال اي غباي هولو يسمع يميامر قونجو يانته يراسي ليج امين كبر لك هتا دسيالو دسيالو لغيتا تويني ما توي تويني غيتا ايچل ما تبلوني س س هلون شلو عين سلاي ينجتا كسوت لي شم شمعي شم رجتا توني ما توني توني جتا شلما تبلوني عبيت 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 هلون شلو عين سلاي ينجتا كسوت لي يني جيتا كسوتني يني جيتا كسوتني يني جيتا كسوتني شمشم اي جمر لجيتا لتاي كبوان كفار قتس هاليلويا امين بما يقبشتا ليلة لجي ما صادق سيهون اي شيء مونو نو ممتاتو راسو سلام بلي
يسوع يسمع بزوري جيتا ملاكان زاري بازن متال سيكا ياجن كفارغون يكاسا غزي يكاسا غزي يكاسا تدار يكاسا تدار يكاسا لجوش يكاسا لجوش يكاسا سرا يكاسا سرا يكاسا بزنس يكاسا بزنس زابر يكاسا توال آمين زابر يكاسا توال آمين